የአሸባሪውን ትህነግ የመስፋፋት ፍላጎት ለመግታትና ለመደምሰስ የወሎ ወጣቶች ወደ ግንባር እየዘመቱ ይገኛሉ። ወጣቱ ለሰራዊቱ ደጀን በመሆን በጦር ሜዳ በመገኘት በሚችሉት ሁሉ ድጋፍ ለማድረግ ከፍተኛ መነሳሳት ላይ እንደሆኑ ገልጿል። አለምን ሐዛናው የደሴ ወጣቶችን በማነጋገር ተከታዩን ዘገባ አድርሶናል። አሸባሪውና ወራሪው ትህነግ እንግዲህ በዚህ በሰሜን ወሎና ደቡብ ወሎ አካባቢዎች የተለያዩ ጥቃቶችን እየፈጸመ ይገኛል። ይህንን ጥቃቱን ለመግታት ወይም ደግሞ ለመገደብ የደሴና አካባቢው ወጣቶች እዚህ አካባቢ በታላቅ ተነሳሽነት ወደ ግንባር እየተመሙ ነው የሚገኙት። ያነጋገርናቸው የደሴና አካባቢው ወጣቶችም እንደሚሉት እንግዲህ የከተማችን ሰላምና ደህንነት ለማስጠበቅ ከኛ በላይ ተቆርቋሪ ለከተማችን ሊኖር አይችልም። የአካባቢውን ሰላምና ደህንነት ለማስጠበቅ ከአማራ ልዩ ኃይል ከመከላከያ ሰራዊትና ከፋኖ ጋር እኩል ግንባር ላይ በመሰለፍ ደጀንነታችን አጠናክረን እንቀጥላለን ሲሉ ነው አስተያየታቸውን የሰጡን። ስሜ ወንዶሰን ሲሳይ ይባላል። የመጣሁት ከሰሜን ወሎ ከራያ ቆቦ ነው። ወጣቱ ያው በወኔ ተደራጅቶ በአንድነት በሞራል ይሄን የመጣውን ጠላት ለመመከት ዝግጁ ነን። አሁንም መቼም ጠላት እስኪጠፋ ድረስ እንዋጋለን እናጠፋዋለን። ወኔ እስከ ጥግ ቆቦ ላይም እንደዛ አደረግነው። እዚህ ደሴ ላይም የሚገቡ ስተርገጉቦች የሚገቡ አሉ። እነሱንም እያጸዳን እያጠፋን ወኔ በወነት ስንቅ ተነሳስተናል። ጀግንነት እስከ ጥግ ነው። ተረፈር ብሴ መርሻ እባላለሁ። ከራያ አካባቢ ነው መጣነው። ጠቅላላ የሁላ ወጣት ብታዩ ተውን ከባላ ኮረም ጓራ አላማጣ ዋጃ ጥሙጋ ዋጃ ሰሊንዋ ጎቱ ቦታ ማርያም መርኪሳ ኮቢ ቀረሰው በጠቅላላ ያለው አሁን ወጣቱ በቃ ጋማውን ነቅሶ ነው በወኔ ነው ያለው። ሁሉም በአንድነት የመነሳቱንትን አቅሙ በቃ ከመንግስት የሚጠብቀው ምንድነው ትጥቅ ብቻ እንዲያሟላን ብቻ እንፈልገው። አልዩ አህመድ ሽፈራው ከራያ ቆቦ ዋጃ ከተማ። ወጣቱ ከመጀመሪያም እስከ መጨረሻ ወኔ ያለው ወጣት ነው። ፈርቶ ማያቅም ደንግጦ ማያቅም። በአሁኑ ሰዓት እኛ ከመከላከያ ከልዩ ኃይላችን ከአማራ ፋኖ ከጀርባ ሆነን እያነሳ ይዋጋን ተነስን እንንቀሳቀስ እንውጣ ብለን ነው። ስሜ ጌታቸው ሳህሉ። እዛው ጁንታውን እዛው ድባቅ ለመምታትና ለመከላከያ ሰራዊታችን አቅምና ኃይል መሆን ከኋላ ደጀን ለመሆንና ሎጂስቲክ ለማቅረብ ያው ወጣቱ በመሰባሰብ ግንባር ድረስ በመሄድ ድባቅ እንመታለን የሚል አቋም ነው ያለኝ። እኛ በቁርጠኝነት የአካባቢያችን ሰላምና ጸጥታ እናስጠብቃለን። ወደዚህ አካባቢ ሰርጎ ለመግባት የሚሞክር ኃይል ካለ መቀበሪያው እዚህ ይሆናል ሲሉ ነው አስተያየታቸውን የሰጡን። የወጣቱ ተደራሽነትማ እኛ አለባበሳቸውንም አካሄዳቸውንም አነጋገራቸውንም ራሱ የአማርኛ ቋንቋቸውን ስለምናውቀው በየሄድንበት ሻይ ቡና በምንልበት እየቆምን እያልን እየተከታተልናቸው መረጃውን ለፖሊሶቹም ለመከላከያ ሰራዊት ለሻለቃ የሚባሉ አሉ ለእነሱ ሁሉ እያስተላለፍን ነው። ነገሮችን እኛም በተጠንቀቅ ቆመን ስታንድ ባይ ነን። በፍጹም የትም አይደርሱም። የትም ከመከላከያ ጎን ከልዩ ኃይላችን ጎን ከሚኒሻችን ጎን ሆነን ይህን የመጣውን ጠላት እናጠፋለን። እስከ መጨረሻው እስከ ፍጻሜው ድረስ እንታገላለን። በወኔን ያለ ነው ወጣቱ እንደምታየው ነው። ሁሉም ቦን ያለው በቃ ስሜታ ይሆናል። ከአላማጣም ከተለያዩ ቦታ የመጡ እንደ ደሴ ከተማም ሁላችንም ባንድ በመሆን እዛው ድረስ ሄደን ህዛ በቃ ወደ አገሩ እንዳይገባ ህዛው ከመከላከያ ሰራዊት ጎን በመሆን ሁላችንም መውጫ መግቢያውን አሳጥተን ህዛው ለማስቀረት ነው እኛ ተነሳሽነታችን። በፍጥኝ የታሰሩ ሰብላቸው የታጨረ የተወሰደ ወደ ትግራይ በርበሬ ቃሪያ ሳይቀር ተለቅሞ እሸት በቀሎ እሸት ሳይቀር እየተለቀም ባይሲዙ እየተጫነ ነው። ስለዚህ እኛ ደግሞ ይህንን ነገር ደግሞ ሚስቶቻችን እየተደፈሩ ወንድሞቻችን አካላቸው እየጎደለ ህገ ኦሪት እየተፈጸመባቸው ዝም ብለን አናይም። አሁንም ቢሆን ሄደን ከዳር ድንበራችን ዲፌንስ መሆን እንፈልጋለን ለማለት ያክል ነው። ደሴ ከተማ ሊያቀርቶ እንዲጨፍኑ አይረገጣትም። የወሎ ከተማ ደሴ ከተማ ናት። እኛም ወሎ ነን። ይሄ ወጣት ደግሞ የምታየው አማራ ነኝ ብሎ የተነሳ ህዝብ ነው። ለዚህ ደግሞ ትግላችን ደግሞ እስከ ግንባር ድረስ እንወርቃለን። ይኸው ተነስቶ እያያችሁት ነው።